እርጉዚቷ የተሰኘ አዲስ ሾው እንግዲህ ይዤላችሁ መጥቻለሁ በሌላ ስቱዲዮ ማለት ነው። ፈጣሪ ሆይ በጣም ነው ደስ ያለኝ ዛሬ ገን እንግዳ አርገስ ስለጋበሽኝ አመሰግናለሁ። የሰፈሩ ህፃን ሁሉ ነበር የሚሰግድልኝ የሚሰሩ ቤቶች ጋር የተከመራሽዋ ላይ እየዘለልኩ ቅዱስ እርጉዞኝ ሲያስታውሰኝ ነበር ልጆች ያባት በቀደም እስቲ እግዚአብሔርን በገኒ ኮተሊት ጥሬ አላየኝም ጭራሽ አላየኝም እንዲህ የበረረ ነገር እየበረረ ካል በል አረሰኝ እኔና ሀቢ እኩል እንድንታዩላስ ይወቱን ቢጣላው እኔ ሳረግዘ ሽንትሽ የለም ምንሽ ማያመጥሽ ነገር የለም ጥስ ላይ ራስ በጣም ነው የሚገርም እንግዲህ ሰው አቋ ጀመረ እንዴ ይዘሽ ገኒ ደግሞ በጣም ነው የሚያንዳድኝ ይሄ ቃል እሱ ነው ትዝ ያለኝ ለምንድን ነው ቶሎ ማቶ ልጅ ባልሽ ላይስ ለውጥ አላመጣሽም እንዴ አረ ማይኬ በእንደበጋምላክ ማይኬ አረ ተመልካቾቻችን እርጉዚት የተሰኘው አዲስና አዝናኝ ፕሮግራማችን ላይ መሳተፍ የምትፈልጉ እርጉዞች ካላችሁ በ0905832283 ደውሉልን። በዋትስአፕ በቴሌግራም በኢሞና በቫይበርም እንደዚሁ መልእክታችሁን አስቀምጡልን። በሚቀጥለው ኢሮብ እርጉዚት የተሰኘው አዲሱ አዝናኝ ፕሮግራማችን ይጀምራል። እርጉዚቶች መታችሁ ከኔ ጋር እንስቃለን እንጫወታለን የርግዝና ልምዳችሁን የርግዝና ገጠመኛችሁ ሁሉ እናወራለን። መልካም ጊዜ ሮብ ተጠብቁ።